ትኩረትና ክብር እንዲሰነበታችሁ ትኩረታችንን አንደ ግራጁዌት ላይ አድርገን እየተሰጠን ያለ ነው ነፃ የትምህርት እድል ኦፖርቹኒቲን ከዚህ እንደሚከተለው እናቀርባለን። ሰብስክራይብ በማድረግ ላይክ በማድረግ እንዲሁም ቪዲዮውን ሼር በማድረግ ለሌሎች ታጋሩልን ዘንድ ስንጠይቅ ከታላቅ አክብሮት ጋር ነው። ወደ አገረ ኢንዶኔዥያ የሚወስደውና ነፃ የትምህርት እድል ላይ ክፍት የሆነ ዩኒቨርሲቲ ኦፍ መሐመዲያ አሁን ላይ ያወጣዋለ ይሄ ስኮላርሺፕ አቬለብል የሆነው ለኢንተርናሽናል ተማሪዎች ነው። አንደር ግራጁዌታችሁን ወይም ደግሞ ግራጁዌት ዲግሪ ፕሮግራም መማር የምትፈልጉ በሙሉ ፊያችሁን ወጫችሁን ሸፍኖ ዲቪን ካላንሱንም እንዲሁ ሸፍኖላችሁ ሊያስተምራችሁ ክፍቶናል ማለት ነው። አይኤልቲኤስ ምንም አይነት ነገር አይጠይቅም። አፕሊኬሽን ስታርቱ ጁን 25 የሚሆን ሲሆን ኢንተርስቲድ የሆናችሁ አፕሊካንት በሙሉ ኢንዶኔዥያ ላይ ስኮላርሺፑ ክፍቶናል ማለት ነው። የባችለር ዲግሪ ማስተርስ እንዲሁም ፒኤችዲ የወጣ ሲሆን እኛ ትኩረታችንን ባችለር ዲግሪ ላይ ያርገናል። ምክንያቱም 12 ዘንድሮ የተመረቃችሁ ከጥቂት ወራት ኦር ደግሞ በዚህ ወር ኦር ደግሞ ኔክስት መንዝ ላይ ውጤታችሁ ይፋ እንደሚደረግ ተስፋ አደርጋለሁ። ከዛ በኋላ ያው ዩኒቨርሲቲ የማፈላለግ ስራ ስለሆነ ገጥማችሁ ይህ አንድ ኦፖርቹኒቲ ነው ማለት ነው። ስለዚህ ማሟላት የሚገባችሁ ዶክመንቶች ካሁኑ አሟልታችሁ ትዘጋጁ ዘንድ ስንጠይቃችሁ አይኤልቲኤስ አይጠይቅም። ነገር ግን ሪከመንዴሽን ሌተር ማጻፍ ይኖርባችኋል ከፕሪንሲፓላችሁ ከትምህርት ቤቱ ፕሪንሲፓል እንዲሁም ደግሞ ሁምሩም ቲቸራችሁ እናንተን ሊያውቃችሁ የሚችል በደንብ መጻፍ አለበት ማለት ነው። ሲጽፍላችሁ ኢሜል አድሬሱን እና ፎን ኮንታክት ነምበሩን ሞባይሉን አንድ ላይ መጻፍ አለበት። ምክንያቱም ዩኒቨርሲቲዎቹ ዲሬክት ኮንታክት ያደርጋሉ ለሪከመንዴሽን ሌተር ለጻፈላችሁ ሰው። ሶ የትምህርት ቤቱ የክብ ማህተም ያረፈበትን እና እንዲሁም ሎጎ እና ሄድሪንግ ያለበትን ወረቀት የምታዘጋጁት ማለት ነው። አብዛኛው ተማሪዎች ቴሌግራም ላይም እንዲሁ በውስጥ መስመርም የተለያየ ጥያቄ ይጠይቃላችሁ። ነገር ግን ፐርሰናል የሆነ ነገር ለመመለስ ይከብዳል። ምክንያቱም እጅግ በጣም ብዙ ሰው ነው ይህን ቪዲዮ የሚያየው፣ ተከታዩም እንደዛው ነው። የ2000 እና የ1000 ሰውን ፍላጎት ለማሟላት ሲሆን የብዙሃኑን ፍላጎት ለማሟላት ስለሆነ የምትፈልጉትን እናንተ ከምንለቀው ቪዲዮ ላይ የሚመለከታችሁን አመልክቱ። ስታመለክቱ የሚገጥማችሁ ነገር ካለ ግን እናንተን ለመርዳት ዝግጁ ነን። በተቻለ መጠን ኢትዮጵያን የሚመለከት ቪዲዮ እንደምንለቅ እንደ ሁሉ ጊዜውም ቃል እንገባለን ማለት ነው። ሪኳየርመንቱን ስንመለከት አፕሊኬሽኑን ስኮላርሺፕ ዲዩሪንግ አንደር ግራጁዌት 4 አካደሚክ ይር ነው። ይህ ማለት 8 ሴሚስተር ነው ያለው ማለት ነው። ፖስት ግራጁዌት ወይም ደግሞ ማስተርስ ደግሞ 2 አካደሚክ ይር ነው 4 ሴሚስተር ማለት ነው። ዶክትራት ደግሞ 4 አካደሚክ ይር አለው ማለት ነው። ስለዚህ ስኮላርሺፕ ክራይቴሪያውን ስንመለከት ኢንተርናሽናል ስቱደንት ውነት ማለት ምንም አይነት ፔይ ቲዩቴሽን ፊ ወይም የሊቪንግ ኮስት አይከፍሉም ፈርስት ይር ላይ። ሰከንድ ይር እና ከዛ ኒድ ሚት ኪሙሌቲቭ ጂፒኤ ነው። አብዛኛውን ጊዜ የጣሊያንም ስኮላርሺፖች እንደዛ ናቸው። የመጀመሪያውን አመት ያስተምሯቸዋል። ጂፒኤያችሁ ሪኳየር ማድረግ የሚችል ከሆነ እና ፊት የሚያደርግ ከሆነ ኔክስት ላይ ስኮላርሺፑ ይቀጥልላቸዋል ማለት ነው። አንለስ ራሳችሁ ነው የምታደርጉት ወር ደግሞ ሌላ ስኮላርሺፑን ከበር የሚያደርግ ታፈላልጋላችሁ ማለት ነው። ሰው የመጀመሪያ አመቱን ኮስቱንም ምኑንም ይጨላል። ግን ሰከንድ ይር ላይ ስትገቡ ግን ኪሙሌቲቭ ጂፒያችሁ ግዴታ ማሟላት መቻል አለበት ማለት ነው። አንደር ግራጁዌት ፕሮግራም ጂፒያችሁ 3.0 ወር ሀይ ማለት ማምጣት አለባችሁ ፉል የሆነ የቲዩቴሽን እና ዲቪን ኮስቱን ለመክፈል። ነገር ግን ኪሙሌቲቭ ጂፒያችሁ ከ7.5 አሚን 2.75 እስከ 3.0 ከሆነ ደግሞ 75 ዲስካውንት ቲዩቴሽን ይደረጋል። 25% ድራሳችሁ ናችሁ የሚያስከፍላችሁ። ነገር ግን ኪሙሌቲቭ ጂፒያችሁ ከ2.5 ቢሎ ከሆነ ግን ሪሙቭ ነው ሪቮክድ ነው ማለት ጭራሽ አያረጋችሁ ማለት ነው። ሶ እናንተ በተቻላችሁ መጠን ኦፖርቹኒቲ ስታገኙ ከሀገር ለመውጣት ሰበብ ሳይሆን ከሀገር ለመውጣት አቅዳችሁ ብቻ ሳይሆን መማርና መማርን አድርጋችሁ ትኩረታችሁን 3.0 እና ከዛ በላይ ማምጣት እንደሚጠበቅባችሁ አስባችሁ ማምጣት አለባችሁ ማለት ነው። ስፔሻሊ አንደር ግራጁዌት ተማሪዎች፣ ማስተርስ ተማሪዎች ግን ያው ኦልሬዲ ታውቁታላችሁ የዩኒቨርሲቲን ትምህርት የዩኒቨርሲቲን የፈተና ሁኔታ ነው ኤቭሪቲንግ። ስለዚህ እናንተ ብዙ አዲስ ስላልሆናችሁ ነው እንትን የምለው። ሊቪንግ ኮስቱ ላይ እንዲሁ አንደር ግራጁዌት ላይ የኢንዶኔዥያን ገንዘብ ነው እንትን የሚለው ማለት ነው። ሪያ 1,850,000 ፐር መንዝ ነው። ይህ ማለት ወደ ዶላር ኮንቨርት ማድረግ ትችላላችሁ ማለት ነው። ኤሊጂብል ክራይቴሪያውን ስንመለከት እናንተ መማር የምትፈልጉ እና መሰልጠን የምትፈልጉ ከሆናችሁ አፕሊኬሽኑ ሪኳየርመንት አለው። አክሰፕትን እንግሊሽ ቴስት ወይንም ዳውሊንግ ዋን አክሰፕት ያደርጋል ማለት ነው። አይኤልቲኤስ፣ ቶፍል ነገር ግን አይጠይቅም። እናንተ ካቀረባችሁ ነው እንትን የሚለው። ፕላስ ደግሞ የምትመርጡ ዲፓርትመንት ነው ቢዋን ሌቭል ላይ
ለአንደር ግራጁዌት ለማስተርስ ደግሞ ቢቱ መሆን አለባችሁ ማለት ነው። አክቹሊ ዩኒቨርሲቲ ገብቶ ተጣሰው ቢቱ ነው አብዛኛውን ጊዜ ማለት የአድቫንስድ የሚባለው ሌቭል ላይ ማለት ነው። ቢግነር ሌቭል ከሆናችሁ ደግሞ ቢዋን ነው የሚሆነው። ስለዚህ በነገራችን ላይ ወረቀት ማጻፍ አለባችሁ። instruction of media high school ላይ እንግሊዘኛ መሆኑን የሚጠቅስ ሌላ ሶስተኛ ወረቀት ሁለት recommendation ብያቻለሁ። ሶስተኛው ደግሞ ያንን መጥቀስ አለባችሁ ማለት ነው። english test examination if you previously educationachu an english medium of instruction ቀድም የገለጽኩላችሁ ማለት ይወላችሁ ሲጋራ you can apply without IELTS ነው። ስለዚህ እናንተ ያለ IELTS መጠቀም ትችላላችሁ ማለት ነው። so ዶክመንታችሁ ደግሞ የhigh school certificate degree grade-አችሁን የተጨረሰ ለአንደርግራጅ ማስተርስ ከሆነች ደግሞ university degree-አችሁን ዶክተራል ደግሞ ማስተርሳችሁን ነው። ፓስፖርት ግዴታ ነው። ፓስፖርት ያስፈልጋችኋል። ፕላስ ደግሞ motivational letterም ያስፈልጋል ማለት ነው። motivational letter እንዴት መጻፍ እንዳለባችሁ ገልጬላችኋለሁ ነው። proof of english skill ነው ቀድም የገለጽኩላችሁ። media of instruction እንግሊዘኛ መሆኑን የሚጠቅስ ወረቀት ማምጣት አለባችሁ። ሁለት recommendation letter ማስተርስ እና ዶክተራል ዲግሪ ላይ short research proposal ማስተርስ እና ዲግሪ ፕሮግራም ላይ ነው የሚለው ማለት ነው። ስለዚህ ይህንን መሰረት በማድረግ እናንተ አፕላይ ብታደርጉ ተቀባይነት ራሬታችሁ ሃይ ነው ማለት ነው። ሶ የማመልከቻ ሊንኩ ዲስክሪፕሽን ቦክስ ላይ ገልጽላችኋለሁ። ያንን በመጠቀም ታመለክቱ ዘንድና መልካም እድል እንዲገጥማችሁ ስመኝላችሁ የሚኖራችሁ ማንኛውም ሀሳብ አስተያየት ቴሌግራም ቻናችን ክፍት ነው። እዛ ላይ ተቀላቀሉ። እዛ ላይ መወያየት እንችላለን። ትምህርትና ትምህርት ነክ ፐርሰናል የሆነ ነገር ፕሊስ ባትጠይቁ ጥሩ ነው። ምክንያቱም መልስ አይኖረውም። ሌላ ደግሞ ፐርሰናል የሆነ ነገር ፖስት ባታደርጉ ኢሚዲየትሊ ሪሙቭ ነው የምናደርገው። አንዳንድ ጊዜ የሆነ ፐርሰናል የሆኑ ሊንኮች ከአላማ ውጪ የሆኑ ፖስት ይደረጋሉ። as soon as possible ሪሙቭ ይደረጋል። ምክንያቱም ይህ አላማው ተማሪዎችን መርዳት እስከሆነ ድረስ እናንተን ሊረዳ የሚችል ነገር ነው። መጠየቅም ያለባችሁ መልስ መሆን ያለበት የፐርሰናል ነገር ፕሊስ አታድርጉ። unless ሪሙቭ ነው የሚደረገው ኢሚዲየትሊ ማለት ነው። መልካም እድል። ሰላም።